ቀላል ብሷል እንዴ? ትላንትና ራሱ ታክሲ ተራለ አንድ ኪስ ውስጥ 3 እጅ ነው እኩል የገባው። ያንተ አንድ እጅ የገባው ሁለቱን እጅ ለመቁጠር ነው? ስንስራት ያው አባታችሁ አኪም ቤት አልሄድም ብሎ ያስቸገረ ነው አንድ በሉት። ወይ ጉድ እጄን ተሰብሬ ሄጄ ሽንት አምጣ ለሚሉኝ ነገር አልሄድም። እኔ ተናግሬያለሁ። ስንቱ መሰለሽ ሐኪም ቤት ሄዶ ለካርድ በሚጠይቁ ገንዘብ ብቻ ደም ብዛት የሚይዘው። ወይኔ እኔ እኮ ያናደደኝ ምን እንደሆነ ታውቃላችሁ? እኛ ባቀና ነው ሰፈር ሌላ ሌባ መጥቶ መዳፈሩ። ተፎካካሪ ሌባዎች መምጣታቸው ለስራቸውም ጥራት አሪፍ ነው። Oh my god. Dad, እንዴ? ህጉናውን አይደል እንዴ ማነበው? እኔ እኮ ወጋ አርገውክ ቢሆን ኖሮ እኮ 5 እና 6 አመት እናስፈርድባቸው ነበር። እሺ ስንት ይገዛል? ማለት ይሄን ቲቪ በኪሎ ካሎን አልገዛም። እሺ ጩዎ አንይ ስራሳ ዘንከኝና ቹካ ቡናም ታፈራ በኩስ ሰበር አመድ ገዛል። ቲቪ እኮ ነው ቲቪ እኮ ነው ያልኩ አመድ ይለኛል እንዴ? በዚህ ዘመን እንዴት ቆዘረ ቲቪ አለ እንዴ? ጩዎ ነው ወይስ ቺክ መስላሽ አስረግዘሻል? አረ ሌባ አይደለሁ። እና ታዲያ ፖሊስ ነህ? ኖርድ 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 ናናና እንዴ ማውረድ ተባልክ እኮ። ወይኔ ሰውዬ በጄ ሰበብ ሊሆን ነው ወረደ ያለ አይደል እንዴ? ናውረድ ዛሬ ፈረደብህ ፈረደብህ እጅ ላይ ጥሏል። አንተ እንግዲህ እጅ ለመንግስት ነው። አሁን አንተ እጅ ለመንግስት ምን ይሰራልታል? በእናት የእጅ መታጠብን ጥቅም በቴሌቪዥን ያስተምርበታል በል። አረ በእናታችሁ ተረጋጉ። እንደሱ እናቴ ትሙት እናቴን እንስጠኝ እናቴን ቀን እንስጠኝ። እኔ ሌባ አይደለሁም። በእናቴ ሁሉ ማላት ይችላል ታድ ለበእናት ወይ ወደ አባት ሰዓት ቀጥ ይ ለሌባችንን እንዴት መቀጥቀጥ እንዳለብን እኛንን መናቀው የቤተሰብ ጉዳይ ስለሆነ በጣም ቴንክ ድረስ መጣችሁ ሌባውን ስለያዛችሁልን። የሰፈር ጎረምሶች ደግሞ እንተዋወቃለን አይደል እንዴ? የሆነ ሌባ ከጠቀጥን ብላችሁ ሳቪ ከፍ እንደምታረጉ እርግጠኛ ነኝ። ስለዚህ በቃ ቴንክ ዩ። አረ ባክ ቀድሜ እኮ ሌባውን ያየነው እኛንን ግዴታ በጌ በጋራ ምናምን መጫወት አለብን እንዴ? ይኸውልሽ ጩባው ፍሬንዶች ናቸው አውቃቸዋለሁ እኮ ከተደረሰ እንዴን የሚያካክል ዱላ ተጠግረው መተው ብንስገበገብ ማሽም ነው እንዴ? ለራስ ነው እናቴን እኮ ነው
እንዳብሩ መብላቱ ሰው በጋራ በቀጥቀጥም ባህላችን ማረግ አለብን። አቤላ ስለ ተረዳሽኝ ታንኪ። ህዝበኒ በየሰፈሩ ሲደበደብ አረል ነው የሚውለው። እኛ ደግሞ ሰፈሩስ ደቅ ብለን ስናዛጋ ነው ምንውለው። ለወጃችንን ራስዮ ለሰለሰኩ። በቃ ዛሬ አቤላን እንድላመቻችታለች አናቱን እንደ ቲማቲም ማፍረጥረጥ ነው። ብቻ ሰው ካፈርን የተሰራው ልትሉ ማለሆነ እናታችሁ የሰው ልጅ ካፈር ካልተሰራ ይሄ ሁሉ ጭድኬት መጣ እናታዲያ ክሬዚ ዴይ ሳከብር አፈር ላፈር ላልን ከባለልል ነው አሃ አጋንንት ዴይ ድርብ በዓል ሆኖባችሁ ነው ትምህርት ቤት አፈር ላይ ስትንደባለሉ ያላችሁት